principal. ليني أقولني أغسطس ميزة ورقة بتشال. إذا إتنا بره نما إسان لا إتنا بره. بيكن دم يفسان بره. كان بيكن دم يفسان بره نا أثنا متче. كاتني كن وجي تموتي علش وجي على دكتور. أسو تو بكا تموتي علش سو ما كاغل بات بفيت مرمر على بات او توت على نا كذاب كوبوال እንደዚህ ትላለች ገስታውስ ገብታ ነው የሆነላትና ማጽነዋ ላይ ያለ ከዚህ የተነሳ ደም ይፈሳት ነበር ለረጅም ጊዜ ወደ ገስታውስ ገባች ከዚህ ሰዓት ጀምሮ ነካትና ከዚህ ሰዓት ጀምሮ እጥው ቀልጧል ደሙ ቆሟል አልካት ነጻ ወጥቻለሁ ትላለች ለጌታ ክብር እልልታ ያለው ጮት ያለው ለጌታ እስ እንኳን የመውለድ የመኖር እድል የለሽም ትሞቻለሽ ሟች ነሽ አንቺ አደገኛ ደረጃ ላይ ደርሷል ይሄ ነገር ከዚህ በኋላ መውለድ አይደለም መኖር መኖር ለራስዋችሁ ይማላት አንተ ግን በቀላሉ ከዚህ ሰዓት ጀምሮ እጥው ቀልቷል የደሙ ምንጭ ቆሟል አልክ እንደተናገርከው እንዳፈቃል ቆመ መቆም ብቻ አይደለም ትወልጃለሽ ነው ትወልጃለሽ አልክ ያው ነፍሰ ጦር ነኝ እኮ ነው የምትለው ነፍሰ ጦር ነኝ አረ ጌታ ሆይ ኢየሱስ ያድና አረ ጆቻቹን ከፋርጉና ድንቁ ኢየሱስ በልባካቸው ቆይ ቆይ ከምዘደማ ዶክተሮች ቀድም ካንደበቷ እንደሰማችሁት ከዚህ በኋላ ለመኖር መኖር ለራስዋችም ትሞቻለሽ ተብላለች እቺ ሴት እጥ ያለባት ማጽነዋ ላይ ደም ይፈሳታል እንደዚህ አለች ወደ ገሳውስ ገባው የእግዚአብሔር ሰው ሐዋርያው እስራኤል ጸለየልኝ ከዚህ ሰዓት ጀምሮ እጥው ቀልጧል የደሙ ምንጭ ቆሟል አልከኝ አሜን ብዬ ወሰርኩኝ ሄርኩኝ ተፈወስኩ ምን መፈወስ ብቻ ወልጃለሁ ትላለች ለጌታ ክብር አምጣው እነምለ ደስ ብሎ አንተ በጣም እነት ነው መታው እነት በጣም ከዚህ በለጠ ምን ደስታለ መኖራችንም የተባለች ደም የሚፈሳት እጥ ያለባት ተስፋ ቆርጣለች እኮ ዶክተሮች ከዚህ በኋላ መኖራችንም ተብላለች ነገር ግን ትራጅ ውጪም ብሏታል መሰለኝ ውጪ ሂጂ ተብላለች ነገር ግን ተስፋ የቆረጠችው ሴት አንተ ጋር መጣች የተቀባ ሰው ጋር ከዚህ በኋላ ላይ የደሙ ምንጭ ቆሟል አረባክ እጅን ከፍ አድርግልኝ ቃል አውጣ በዚህ ማለዳ ያስጨነቀ ያ ነገር በኢየሱስ ስም ይቆማል ከቤት አልሰማኝም አልሰማኝ በኢየሱስም የተቀባ እግዚአብሔር ሰው በዚህ ጉባኤ አለ ዛሬ ማለዳ ይናገራል ዶክተር ያወጀው ያ የሞት አዋጅ ይገለበጣል አንድ ሰው ብድግ ብሎ አሜን ሲል ይሁንለት ባክህ ሃይቴ ጦሳ ኮሃይቴ እስራኤል አረ ጦሳ ኦቴስ ቱማታ ኦቲን ተላይ ተርቢያስ እንት ተና ተሎጋ መልክ ተና ዳሮ መዘጋ ክስግን ጦሳ ይተነማትን ፓታዳጋ ቶሳ ሲንታኔ ካሳይቴ አቆይቴ አማታን ፓታቴ ታይት ቶሴ አራውተስ እንደ አግባሬን ካላሰና ለጊረ ቶሳይ ተበላን አካላ ምንትስ አይቴ ይባላል የመጣሁት ከጂንካ ነው እግዚአብሔር ለኔ ያደረገልኝ ሁለት አመት ሙሉ በኪንታሮት በሽታ ይሰቃይ ነበር ከዛ ሐሙስ ለት እዚህ አዋሪያው ጋር ገስታውስ ገባውትና ከገባውት በኋላ ይሄን የሚያክል መጀመሪያ እብጠት ነበረብኝ አዋሪያው ጸለልኝ ከጸለየበት ደቂቃ ጀምሮ እብጠቱም ጠፋ የሚያሳከኝም ጠፋ እግዚአብሔርን አመስግኑልኝ Thank you.
እሸት ወርቁ ባላላው የመጣሁበት ከ40 ምንጭ ነው። እግዚአብሔር ያደረገልኝ ነገር ከትላንት ወዲያ መጣው እዚህቸው ነው። ትላንት እሱ በጸለይ ሰዓት ነው ብዙ ቦታ ሄጃለሁ ብዙ ቦታ ሄጀ መዳኒት ላንቺ አስፈልግም ሁለቱም ኩላሊትሽ ፌል አድርጓል ሲመጣ ከልጄ ጋር ነው የመጣሁት። ውሸት እንዳይባል ደሞ ያኪም እንትና አለ ሪፈር ተጻፈው ማለ አንቺ ሌላ ሀገር ሂጂ ውጪ ሂጂ ሲባል እኔ ደሃ ነኝ ምስኪን ነኝ ከሞትኩም እስቲ የኔ እናት ደሞ እጅሽን ጫኚ እያለች ኦርቶዶክስ ናት ደሞ ቆራቢ ናት አሁን በጣም እሱን ተወደዋለች። በቃ ሁሉ የእስራኤል ይከፈት የሌላ ቻናል እንዳይከፈት ተናይቲ አነ አግቴ ሀጋ አዋ ዶሰከቲ በዚህ ላይ እኮ እግዚአብሔር ይሰራል። በኔ ላይ በሱ ላይ ያለው አምላክ በኔ ላይም አለ። ራስ ምታስ ያማተም በእናታችሁ እስራኤልን ክፈቱ እኔ እንደምፈወስ አምናለሁ ብላ በእውነት እንድጭና እለ ሀገ እያይ አነታና በሳሲንታ በሳሲን እሱ ደግሞ ማስታወቂያ ሲናገር እስራኤል ያጦሳው ተሁ ያፈታ ተሃይታ ዶአ ትላለች። በእውነት ጌታ ምስክሬ ነው። በጌታ ፊት ነው የምናገረው ግን ትላንት ገና ተጸልዮልኝ ሁለቱም ኩላሊትሽ ፌል አድርጓል የተባልኩትን ተፈውሻለሁ። ጌታን አመስግኑ። ሃሌሉያ። እግዚአብሔር ይሁን። እግዚአብሔር ሁሉን ይችላል። እኔ ይሄንን ቸርች መከታተል ጀመርኩት እዚህ ሳይሆን 2008 ታች ትንሿ ቸርች አለች። ከዛ ጀምሮ እስከ አዋሳ ያለው ሁሉ ተከታተይ ሄጃለሁ። ባለፈው ጊዜ ነብይ እስራኤል ነብይ ደነቀ የረቡ ፕሮግራም ነው መሰክ ወጥቼ ሲሄድ ተመለስ ብሎኝ ከዛ መልሶ አገለገለኝ። ሞት በቤቴ አይሆንም አለ። አመን ብዬ ከዛ ተገልግዬ ሄድኩ። ከዛ ወዲህ ደግሞ በየጊዜው ስመጣ ዘንድሮ ጥቅምት ወር አካባቢ ነው መሰለኝ ሐዋርያው ነቢዩን አንስቶ ለነቢዩ እኮ ብዙ ጊዜ ልጅ የለውም ግን ጌታን እያመለከ ነው። ከዛ በኋላ ወደ ባለቤቷ ደርሶ ተመልሳለች ሲል ሲያገለግል አመቱን ወደ 14 ምናምን ዓመት ያለን ቆጠረ። የእኔ ልጅም 2002 ያገባቸው ልጅ አልወለደችም ልጅ የላትም። ለሰው ሁሉ ስነገር እኔ ለልጆች ብዬ አመን ይላለሁ። የስራ ደረጃ ያገኛሉ ሲባልም አመን ይላል ሌላውም አመን ይላለው። በእለቱ ግን እኔ እሱን ስናገር ሆደን ለልጀም ይሁንለት ብዬ ሆደን ቀባው እዚህ በእጅ አሻውት። ከዛ በኋላ አንዲት እህት 33 ዓመት ያላትን አወጣ ለእሷ ቆጠረ ልጅ ትወልጃለሽ አለ። በዛም አመመን ብዬ እሷንም እዚህ አክፈ ተመለስ። ያቺ ልጅ ዘንድሮ ደግሞ እግዚአብሔር ይመስገን አረገዘች። ሚያዝያ ወር ላይ እኔ ደግሞ መጥቼ ፎቶግራፈር እንድነጋለኝ ስል መጀመሪያ የካቶስ ነው ሳይነካ አለፈ። ግን በኋላ ፎቶግራፈር ነክቶ ሄደ። አሁን ያቺ ልጅ ትላንት ረቡዕ ሐኪም ቤት ገባች። ባለፈው ሚያዝያ ወር ላይ ጸለየላት አሳያት እቺ ልጅ ነች ሰላም ሆኖላታል አለ። ሌላ አላለም ነፍሰ ጥሩ ነች ስልም ምንም አላለም ሰላም ነው ብሎ አለፈ። እግዚአብሔር ይመስገን አሁን ትላንትና ሁለት መንታ ልጅ ይዛ ወልዳ ወገቤ ጎንበስ ቀና ማለት አልቻልኩም። እዚህ ክርስቲያን ሆስፒታል መጣሁ። እነሱ ደግሞ ኦፕሬሽን ይደረጋል አሉ። አለቀስኩ። ወገቤ ሰው ኦፕሬሽን ተደርጎ ያውቃል አልኩና በጣም አለቀስኩ። ከዛም ቤት ሄድኩኝ። እንደውም ለእኛ በሽታ አልታየም ብሎ እዛ አዋሳ ላኩ ያኔት። ከዛ ሄጅ ያለው ሄጄ ሲመጣ ኦፕሬሽን ትደረጋለሽ። ከዚህም በፊት ደግሞ ሁለተኛ ወር ነው እዚህ ሰኔ 9 ላይ ማህፀን ኦፕሬሽን ተደረገ። ግን አሁን ድጋሜ ይሄ አዋጅ ወጣ በእኔ ላይ አይሆንም አልኩኝ። እኔ በቃ ከዛም በቦታ አለቀስኩኝ ወጣው። ከኔ ይልቅ ባለቤቴ ደግሞ እዛ እስራኤል ጋር ብሄድ እንኳ ይሻላል አለ። ከዛም ትናንት ወዲያ
ጧት ተነሳው አርብ ቀን እዚ መጣለው በየስ እነሳ ምን ሆኗል እግሩ ያዘ እጁ ያዘ አለከስኩ ይበቃ ማላቀቱ ተጣፋ እሳት ለቀቀ እህ አንድ ፈርት እንዳለ የለኝ ከዛም በኋላ አታገኝ በቃ አሁን እነና አንተ እዮ 10 ሰዓትም ቢሆን እዛ እንደርሳለ አልኩ درسكو درشه من هنا له موت علون ما كاف بلو اوطى ايش يالكونا تقبلكو كذا غومبس قنا مالت يالچالكو وغبه شبشبا جمر ازي بيت لسبات عامت مولو ماصنين يامي نبرالچ ማህፀኔን ያመኝና ያሰቃየኝ ነበር ሆስፒታል ሄድኩኝ እጢ ያለብሽና እጢውን ሰርጀሪ አርገን መውጣት አለበት አሉኝ እጢው ወጣልኝ እጢው ሞቶ ማህፀኔ ህመሙን አልቆመ ማለት ያመመኝ እንደገና ሆስፒታል ወገቤንም ያመኝ ነበር እግሬ ላይ እጄ ላይ ትከሻይም በሙሉ ምን ቦታ እንደሚያመኝ አላቅም ማለት ከዛ እንደገና ድጋሚ ሄድኩኝ ሲሄድ እንደውም ስለማህፀኔ ሳይሆን ሌላ አዋጅ ነገሩኝ አለች ዲስክ መንሸራተት ነው ስለዚህ ወገብሽን ሰርጀሪ መደረግ አለብሽ ተባልኩኝ አለች አይ እኔ ሰርጀሪ አልደረግም ሐዋርያው እስራኤል የእስራኤል አምላክ ይፈውሰኛል ብዬ ገስታውስ አገባውኝ አለች ከትናንት ወዲያ ነው ገስታውስ የገባችው ሐዋርያው ጸለየልኝ ተፈወስኩኝ ከማጸን በሽታም ከዲስክ መንሸራተትም ተፈወስኩኝ ትላለች ለእግዚአብሔር ክብር እልልታ ጭብጨባ ለካሶ ታሞና ተፈውሶ ኩል አይደለ በሰዓቱ በእውነት እሷ በጣ እሷን ታለቅሳለች ባሏም ያለቅሳል በጣም የኮሶ ነው እጄን ቢብሏ እግሬን ቢብሏ እኔ እንደዚህ ሆኛለሁ ወገቤ ምናምን ባለቤት እዚህ ጋር ላይ አይዞሽ አልኩና ጌታ ሳይቶኝ ቦታውን በዚህ ዘይት ጨመርኩ አስተውሳለሁ ድጋሚ አታገኝም ተባለች ወጣች እንዳለችን ከሆነ መንቀሳቀስ ማልቻው ሶትዮዋ አሸበሸብሽ እዚ ተላንቴ ራሱ ወነሴ አይመስልም ቅጀት መስሎኝ ነው ምስክርን ተነሱስን አለለሳም በየ ቅጀት መስሎ አለ ለኔ ወነት ከዛ ሃሌሉያ እስቲ አሜን አሜን አንሶ ኢየሱስ አይልም እሰይ ብለሽ እሰይ እግዚአብሔር ነገሩን ቀላል ሲያደርግ ጌታ ቀላል አደረገኝ ወደ ካባድ ነው ክርስቲያኖች ካቀን በላይ ብሎ ያነት ያነቶች እንደዚህ ያሉ በጌታ በኢየሱስም ስም ያለው ስም የሌለው የትኛው በሽታ ካንተም ከበዘብ ይጣፋል ካንቺም ከበሶች ይጣፋል ጸለማ ሁሉ ይወገድ አሜን ከላይ ከጸጉራችሁ ጀምሮ እስከ እግራችሁ ሰላማችሁ ይመለስ አሜን አውሬ ሁሉ ይመታ አሜን ክፋት አገኛችሁ አሜን ያው ይሳካላችሁ አሜን ጉባኤ ውስጥ ገብቶ ሳለ ነው የሆነለትና ተጸለየለት እዚ ጉባኤ ገባና ተጸለየለት የእግዚአብሔር ሰው እንደዚህ ያለው እዚ ባትመጣ ኖሮ በእነዚህ ሁለት ቀን ውስጥ ባንተ ቤት ሞት ይሆን ነበር ለቅሶ ያለው በእናንተ ቤት የሚሆን ለቅሶ ያለው አልከው ጸለይክለት ሞት አይሆንም ከዚ በኋላ ሞት አይሆንም አልከው አሜን አለ ልጆች ይታመማሉ ልጆች ለረጅም ጊዜ ይታመሙ ነበር ይሰቃዩ ነበር ጸለይክልኝ ልጆች ከዛች ቅጽበት ጀምሮ ሰላም ናቸው አለ ከጸለይክልኝ በኋላ አሜን ብዬ ከዚ ሄድኩኝ እሁድ እዚ ተጸለይልኝ ሰኞ ጠዋት ላይ አለ ኢቴ ዱባይ ሀገር ነው ያለችው ካምፓኒ ውስጥ ነው የምሰራውና ለሊት ለሊት እየመጣ የሚወስዳቸው መኪና ነበር በዛች ለሊት ግን ሰኞ ጠዋት ላይ ሊወስዳት መኪና ሲመጣ እንቅልፍ አሸንፏት አንኳክቶ ቤቱን በሩን አንኳክቶ መክፈትም ቢያለች አልከፈተችም እንቅልፍ ይዟት ሄደ እነሱ ትተዋት ሄዱ ትተዋት ሲሄዱ ያ መኪና ተገልብጦ 8 ሰው ሲሞት ኢቴ ግን ተኝታ በሞትን አመለጠች ይላል ለጌታ ክብር አሜን